በዛሬ ለት ስለ ወደብ ስምምነቱ የተሰማው አዲስ መረጃ መነጋገሪያ ሆኗል የሶማሌላንድ ሁለት ምክር ቤቶች ስምምነቱን ውድቅ አድርገዋል ተብሏል በጉዳዩ ላይ የኢትዮጵያ መንግስት ምላሽ እየተጠበቀ ነው ስምምነቱ ህጋዊ ያልሆነ እንዲሁም የሶማሌላንድን አንድነት የሚጎዳ ነው ሲሉ የፓርላማ አባላት መናገራቸውን የቱርኩ አናዶሉ ዘግቧል የሁለቱ የሶማሌላንድ ፓርላማ አባላት በጋራ በወጡት መግለጫቸውም ቀይ ባህር ለመጠቀም የተገባው ስምምነት ህጋዊ ያልሆነ የሶማሌላንድ ህዝቦችን አንድነት የሚጎዳ ብለውታል በይበልጥ ሐሳቡን የተቃወሙት ደግሞ ከአውዳልና ሳላል ክልሎች የመጡ ተወካዮች ናቸው ስምምነቱም ሆነ ትግበራውን አንቀበለውም መንግስትም የተፈረመውን የመግባቢያ ስምምነት እንዲሰርዝ እንጠይቃለን ብለዋል ሶማሊያ ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት ህጋዊ ያልሆነና ሉዓላዊነቱን የሚጥስ ነው ስትል ከዚህ በፊት ገልጻ ነበር ስምምነቱ ከተፈረመ በኋላም ሶማሊያ አምባሳደሯን ከኢትዮጵያም ጠርታለች በፈረንጆቹ ጥራ አንድ ኢትዮጵያ ከሶማሊላንድ ጋር ካደረገችው ስምምነት በኋላ ከጎርቤት አገር ሶማሊያ ጋር ያ ያለው ግንኙነት መካረሮች የታዩበትም ነበር በአንጻሩ ኢትዮጵያ ስምምነቱ የትኛውንም አካል ሆነ አገር የሚጎዳ አይደለም ስትል በተደጋጋሚ ስትገልጽ ነበር የከረመችው ይሁንና ግን የኢትዮጵያና የሶማሌላንድ ስምምነት የሶማሊያን ቀውስ አባብሶታል የሚለው ስሞታ አሁንም ገስፎ እየተሰማ ይገኛል ለዚህም በሳምንቱ መጀመሪያ አልሸባብ በዩናይትድ አረብ ኤምሬት ወታደሮች ላይ የፈጸመው ጥቃት ተጠቃሽ ነው ከሰሞኑ የተባበሩት አረብ ኤምሬት ወታደሮች በሶማሊያው የሽብር ቡድን አልሸባብ የደረሰባቸው ጥቃት መነጋገር መሳሪያ እንደነበር እናስታውሳለን በሞቃዲሾ ከተማ የሶማሊያ ጸጥታ ኃይሎችን የሚያሰለጥኑ የተባበሩ አረብ ኤምሬት ወታደሮች የጥቃቱ ኢላማም ነበሩ ጀነራል ጎርደን የጦር ካምፕ ላይ በደረሰው የሽብር ጥቃት ሶስት የተባበሩት አረብ ኤምሬትስ ወታደሮች እና አንድ የባህሬን ወታደር ሲገደሉ ሁለት ተጨማሪ የአረብ ኤምሬቶች ወታደር ደግሞ ቆስለዋል ቀዳሜ የካቲት ሁለት የደረሰው የተባበሩት አረብ ኤምሬት ወታደሮችን ኢላማ ያደረገው ይኸው የአልሻባብ ጥቃት ብዙ መላምቶች እየተሰጡበት ነበር ጥቃቱን በተመለከተ የሶማሊያ ፕሬዚዳንት ሐሰን ሸ መሐመድ የሀዘን የሀዘን መግለጫ ማውጥቷል በኩልም የሀዘን መግለጫ ተሰምቷል አኗር ጋርጋሾ የተባሉ አንድ ከፍተኛ የኤምሬስ ዲፕሎማት በበኩላቸው ምንም አይነት ጥቃት ቢፈጸም ደህንነትና ጥበቃ እንዲጠናከር ካለማድረግም ሆነ ሽብርተኝነትን ከመዋጋት የሚያስቆመን ሀይል አይኖርም ሲሉ ተደምጧል ለጥቃቱ ሙሉ ሀላፊነቱን የወሰደው አልሸባብ በበኩሉ አረብ ኤምሬስ የእስልምና ህጎችን የጣሰች ጸረ እስላም አገር ናት በማለት ሲፈርጃትም ታይቷል ከቅርብ ጊዜ ወዲህ ጥቃቱን ማጠናከሩ የሚነገረው አልሸባብ ባለፈው ሳምንት ማክሰ አብዛኛው በሞቃዲሾ በአንድ የተጨናነቀ ገበያ ባደረሰው ጥቃትም አስር ሰዎችን ገድሎ 20 ይሁን እንጂ አልሻባብ አረብ ኤምሬትስን ኢላማ ያደረገው ያለ ምክንያት እንዳልሆነ በሰፊው ይነገራል የተባበሩት አረብ ኤምሬትስ ከቅርብ አመታት ወዲህ በሶማሊያ ወደቦች አካባቢ መጠነ ሰፊ ኢንቨስትመንት ማካሄዷ ለጥቃቱ እንዳጋለጣት በርካቶች ይገልጻሉ የተባበሩት አረብ ኤምሬስ በተለይ ከኢትዮጵያ ጋር ጥብቅ ግንኙነት መፍጠሯ በሶማሊያውያን ዘንድ እንድትጠላ እያደረጋት መሆኑ በሰፊው ይዘገባል ኢትዮጵያ ከሶማሊያ ጋር ያደረገችው ባርበር የመግባቢያ ስምምነት በሶማሊያ የፖለቲካ ሊቃን ዘንድም በከፍተኛ ደረጃ ተቃውሞ ሲነሳበት መቆየቱ ነው የሚንታወቀው የተባበሩት አረብ ኤምሬትስ ከኢትዮጵያ ጀርባ በመሆን ስትተባበራት ቆይታለች የሚል ክስም ይቀርብባታል ኢትዮጵያን በመደገፍ እንዲሁም የኢትዮጵያንና የሶማሌላንድን ስምምነት በመደገፍ የሶማሊያ ሉዓላዊነትን እንዲጣስ ምክንያት እየሆነች ነው ብለው በከሰሷት የተባበሩት አረብ ኤምሬትስ ላይ የሶማሊያ ፖለቲከኞች ከፍተኛ የጠላትነት ስሜት ሲያንጸባርቁም ከርመዋል ምምነትን ተከትሎ በኢትዮጵያ እንዲሁም ከኢትዮጵያ ጀርባ ቆሟል በሚል በተባበሩት አረብ ኤምሬትስ ላይ ሲንጸባረቀ ቆየው ጥላቻም አልሸባብ እነዚህ አገሮችን ኢላማ ያደረገ ጥቃት እንዲከፍት እንደገፋፋው በሰፊው ተዘግቧል ከሰሞኑ በተባበሩት አረብ ኤምሬትስ ወታደሮች ላይ የእሩምታ ታቶክስ በመክፈት ጥቃት የፈጸመው ወታደር ከአልሸባብ ቡድን አባልነት ይወጣ እንደነበርም ነው የሚሰማው ከአልሸባብ ወጥቶ የሶማሊያ መደበኛ ጦርን የተቀላቀለ መሆኑም በተባበሩት አረብ ኤምሬትስ ድጋፍ የሚሰጠውን ወታደራዊ ስልጠና በጦር ካምፖ ይከታተል መቆየቱ ታውቋል ይህን ሁሉ ካለፈ በኋላ ግን በድንገት ወደ አልሸባብነት ተቀይሮ ሲሰለጥንበት በቆየው የጦር ካምፕ ሲያሰለጥኑት በቆዩት ወገኖች ላይ ጥቃት ማድረሱ አስገራሚ ነው ተብሏል የሶማሊያ መንግስት ጥቃቱ በደረሰ ማግስት ሁርለት ባወጣው መግለጫ ብለን ነበር የሚል ይዘት ያለው መልእክት አስተላልፏል የኢትዮጵያና የሶማሌን አንድ ስምምነት ቀጠናውን ቀውስ ውስጥ ይከታል ብለን ስናሳስብ መቆየታችን ይታወሳል የሚል ይዘት ያለው የሶማሊያ መንግስት መግለጫ አልሸባብ ከስምምነቱ በኋላ ጥቃቱን ማጠናከሩ አጉልቶ ለማሳየት ሞክሯል ሶማሊያ በአልሸባብ በሽብር ሽብር ላይ የተሳካ ዘመሻ ስታካሄድ ቆይታለች ባለፉት ሁለት አመታት በርካታ ቁልፍ የሚባሉ ቦታዎችን የሶማሊያ መንግስት ከአልሻባብ ማስለቀቅ ችሏል ይሁን እንጂ ኢትዮጵያ የሶማሊያ ሉዓላዊነት ተጋፍታ ከሶማሌላንድ ጋር የመግባቢያ ስምምነት መፈራረሟ ለአልሸባብ የመጠናከር ወርቃማ እድል ፈጥሮለታል ይህ ደግሞ በሽብር ቡድኑ ላይ የተቀናጀነውን ድል እንዲከሽፍ የሚያደርግ ነው በማለት ነበር የሶማሊያ መንግስት መግለጫ ያተተው ይህ ደግሞ የሶማሊያ መንግስት መግለጫ የአገሪቱ ፖለቲካ ሊቃን ኢትዮጵያና ሶማሌላንድ ስምምነት ከአልሸባብ መጠናከር ጋር በቀጥታ እያገናኙት መሆኑን የሚያመለክት ነው ከሰሞኑ በሮም የአፍሪካ ጣሊያን የመጀመሪያው ጉባኤ ላይ ተገኝተው ሰፊ ገለጻ ያደረጉት የሶማሊያው ፕሬዝዳንት ሐሰን ሸህ መሐመድ ይህንኑ የበለጠ የሚያጠናክር አስተያየትም ሰጥቷል የሶማሊያ ፕሬዝዳንት ኢትዮጵያን ለአልሸባብ መጠናከር ምክንያት አድርገው ሲያቀርቡም ተደምጧል ሶማሊያ አልሸባብን አደጋ የማይፈጥርበት ደረጃ ለማድረስ ብዙ ስትሰራ ብትቆይም፣ ኢትዮጵያ ግን ይህንን የሚያደናቅፍ ስራ ሰርታለች ሲሉ ነበር የገለጹት እሳቸው ወደ ስልጣን ከመጡበት ከግንቦት 2022 ጀምሮ ሰላም ሰላምና መረጋጋትን መፍጠር ሲቀጠር የሚሰጠው ጉዳይ በማድረግ ሶማሊያ ሽብርተኞችን ስትዋጋ ቆይታለችም ነበር ያሉት ሶማሊያ በአፍሪካ ረጅም የባህር ጠረፍ ያላት ሀገር ናት ይህን የባህር ጠረፍ በአግባቡ መጠበቅ ካልቻልን የስደተኞች ፍልሰትንም ሆነ የሽብርተኞችን እንቅስቃሴና የባህር ላይ ቅሚያን መከላከል ትቸገራለች ይህ በአሁኑ ጊዜ እንኳን የዓለምን ግማሽ ያል ኢኮኖሚ የሚፈታተን ችግር መሆኑን እየተመለከትን ነው ብለው ነበር ሶማሊያ መደገፍ ብዙ የዓለም አቀፍ ችግሮችን መቅረፍ እንደሆነ አበክረው ያስገነዘቡት ፕሬዚዳንቱ ሶማሊያ ታጣቂዎች እንድታሸንፍ አግዙን ሲሉ ም ጥሪ አቅርቦ ነበር ሐሰን በተለይ ኢትዮጵያን የተመለከቱ ጉዳዮችን ያነሱ ሲሆን ሶማሊያ ወዳና መርጣ የኢትዮጵያ ጎርቤት እንዳልሆነች በመጠቆምም 1700 ኪሎ ሜትር ድንበር የሚጋሩ አገሮች መሆናቸውን የሚጠቅሳሉ ለሶማሌላንድ ማንም የዓለም ሀገር እውቅና እንዳልሰጣት የሚገልጹት ፕሬዚዳንት ሀሰን ሻህ አሁንም ቢሆን የሶማሊያ ሉዓላዊ ግዛት አካል መሆኗን ተከራክሯል ሶማሌላንድን ልክ እንደ ሉዓላዊ አገር ቆጥረው ኢትዮጵያን የወደብ ስምምነት ተፈራርመዋል ለሶማሌላንድ የአገርነት እውቅና እንደሚሰጡና የባህር በር ማስፈሪያ ካምፕ በባህር ጠረፍ ላይ እንደሚ እንደሚገነቡ እየተናገሩ ይገኛሉ ይህ የማይሆን ነገር ነው ኢትዮጵያ ወደብም የባህር ኃይልም የትራንስፖርት ኮሪደርም የመገንባት አቅም እንደሌላት አፌን ሞልቼ መናገር እችላለሁ ከኢትዮጵያ ጀርባ ጉዳዩን የሚያበረታታና የሚደግፍ ኃይል መኖሩን እርግጠኛ ሆኖ መናገር ይቻላል ሲሉ ኢትዮጵያን ወንጅሏል ይህ ጉዳይ የሶማሊያን ሉዓላዊነት ከመድፈር ዓለም አቀፍ ህጎችና ስምምነቶችን ከመጣስ ጋር ያገናኙት ፕሬዝዳንቱ መላው ዓለምም የኢትዮጵያን እንቅስቃሴ እንዲቃወም ሲጠይቁ በጉባኤው ላይ ታይተዋል ኢትዮጵያ በየጊዜው በሶማሊያ ጉዳዮች ጣልቃ መግባቷ የሶማሊያን ችግር ችግር ከማባባስ በስተቀር የፈየደው ነገር አለመኖሩን ሐሰን ሼህ ሲናገሩ በርካቶች ተሳልቀዋል ደሮፓና አቆጣጥር በ2006 የእስላማዊ ፍርድ ቤቶች ህብረት ሲቋቋም ኢትዮጵያ ተቻክሏ ወደ ሞቃዲሾ ጦሯን በማስገባቷ የተነሳ የሶማሊያ ችግር ከድጡ ወደ ማጡ እንደገባ በመጠቆምም ከባድ ትችት ሰንዝሯል በጊዜው ኢትዮጵያ 50 ሺህ ጦር ወታደር ወደ ሶማሊያ ያስገባት በዚህ የተነሳ ቡድኑ ተጠናከረ ጂሃድ ማወጅ አለብን የሚሉ ጽንፈኛ የሃይማኖት አክራሪ ቡድኖችም ተጠናከሩ እንደ አልሸባብ ያሉ የሽብር ቡድኖችም ተፈጠሩ በርካታ ወጣቶች ችን ለጦርነት ማሰለፍም ቻሉ ይህ ሁሉ አልፎ ሶማሊያን ማረጋጋትና ዳግም ሰላም መገንባት ጀመር ዩንጂ ኢትዮጵያ አሁን ይህንን ጥረታችንን የሚያደናቅፍ እንቅስቃሴ ማድረግ ጀመረች ሲሉ ነው ከምክንያታዊነት የተጣረሰ ትችታቸውን የሰነዘሩት ሐሰን ሼክ ቀጥለውም ለሶማሊያ መንግስት እውቅና ባንሰጥም ነገር ግን አገራችንን ኢትዮጵያ ስትወር ዝም ብለን አናይም በማለት አልሸባቦች ጉዳዩን ለፖለቲካ መቀስቀሻነት እየተጠቀሙበት ነው ሲሉ ተደምጠዋል አልሸባብ ላይ በከፈትን ሁሉን አቀፍ ዘመቻ ቡድኑን የሪዮት ዓለምና የፖለቲካ መሰረት አሳጥተን ነበር ቡርኑ ከውሃ የወጣ አሳ ሆኖም ነበር ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈረሟ አገን ይህን አበላሽቶታል ቡርኑ ተፋላሚዎችን ለመመለመልና ጥቃት ለማጠናከር የኢትዮጵያ እርምጃ ጠቅሞታል። ኢትዮጵያ ያደረገችውን ነገር ራሺያ በዩክሬን ከፈጸመችው ጥፋት ጋር የሚነጻጽር ነው ራሺያ በዶንባስ ግዛት ጣልቃ ባት ገባ ኖሮ የዩክሬን ጦርነት ነበረ። ኢትዮጵያም በሶማሊያ ጉዳይ ጣልቃ ገብታ አልሸባብ እንዲጠናከርና ተጨማሪ ቀውስ እንዲፈጠር ምክንያት ሆናለች በማለት ነበር ፕሬዚዳንት ሐሰን ሼህ የኢትዮጵያን ጥፋት አጉልተው በአለም መድረክ ለማቅረብ የሞከሩት ይሁንና ግን ከሰሞኑ በህዝብ ተወካዮች ምክር ቤት ሰፊ ማብራሪያና ገለጻ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በሺ የሚቆጠሩ ወታደሮች በሶማሊያ በሰላም ማስከበር ተልእኮ ተሰማርቶ ባሉበት የህይወት መስዋዕትነት መክፈላቸውን አውስተዋል ከሰሞኑ እንኳን በሆር ሶም አሰልጠኛ ማዕከል የሶማሊያ ወታደሮችን አሰልጥነልከናል ሲሉ የተናገሩት ዶክተር አብይ ኢትዮጵያ ለሶማሊያ ሰላም መረጋጋትና እንደ አገር መቆም የከፈለችው መስዋዕትነት በዋጋ የሚተመን አይደለም ብለዋል አለም ያወቀው ፀሐይ የሞቀው እንደሚባለው የሶማሊያ ፖለቲከኞች ጭምር በቅጡ የሚገነ ያልገዘቡት አቅ ቢሆንም እንኳን በአሁኑ ሰዓት ኢትዮጵያ ለአልሸባብ መጠናከር ዋና ምክንያት እየሆነች ነው የሚለውን ክስ አጉልተው ማሰማት የመረጡ ነው የሚመስለው ኢትዮጵያ ከሶማሌላንድ ጋር የባህር በር የመግባቢያ ስምምነት ከተፈራረመች በኋላም የሶማሊያ ቀውስ ምንጭ ነው በሚል በሶማሊያ ፖለቲከኞች ስትፈረጅ ቆይታለች ሌላው ቀርቶ እንደ አልሸባብ ያሉ የሽብር ቡድኖች ጭምር ኢትዮጵያና የኢትዮጵያ ወዳጆችን ኢላማ ሲያደርጉ እየታየ ይገኛል